የተሰነዘረው እርግጥ ነው አሁን ችግራችን በጣም ተባብሷል ተወሳስቧል መፍትሄውንም የዛሬ 30 ዓመት እንኳን መፍትሄው ቀለል ያለ ይመስለን ነበር ህገ መንግስታችን ካሻሻል መሬት ይዞታ ጉዳይ ለመሬት ይዞታ አንድ አይነት መስ ለማግኘት ከቻለ ምክንያቱም ጥቂት በጥቂት ሰዎች እጅ አብዛኛው የገጠሩ መሬት ተይዞ ስለነበር ትንሽ በመካከላችን ልዩነት የነበረው አንዳንዱ አይ ህገ መንግስት ለውጥ እኮ ካደረግንና መንግስት ከህግ በታች ሆኖ ለህግ ታዛዥ ከሆነ ጃንሆይንም ለመቀበል ይህንን እንዲቀበሉ ማድረግ ተቻል ያ እኮ ይበቃል ሌላ የማህበራዊ ለውጥ ነገር አታግቡ የሚሉ ክፍሎች ነበሩ።